እና ራሱን ማህዲ ነይ ብሎ ያስባል የመሐመድ አህመድ ይባላል። እንግዲህ ግብጽን ሲያታልሏት ቅንገጅ ነሽ አሏት አይነት ነገር ሱልጣን መሐመድ አንፈር ይባላሉ እሳቸው ናቸው ደመሰሱት። በኢትዮጵያ ታሪክ በጣም ባለውለታ ናቸው። አባይን ከምንጭ የመቆጣጠር የሚለውን የመሐመድ አሊን ስትራቴጂ ተግባር ላይ ያዋለው ኢትዮጵያ ላይ ይኸው ከዲቪስ ማይል ይህ ስምምነት ከተሰማማ ከተፈረመ ከስምንት ወር በኋላ አምጥቶ ጣለች። 1898 ላይ የማህዲስቶች ፍጻሜ ይባላል። ከሱዳኖች በፊት ግብጾች አካባቢውን ይሄ በተለይ ይሄ ገለባት የሚባለውን የኢትዮጵያን ግዛት ዛሬ ወደ ሱዳን ሄደውን የኤርትራ ምዕራባዊ ቆላውን አስገድደው እስልምና እንዲቀበል አድርገውታል። ከዛ ኢትዮጵያዊ ማንነቱን አጥቶ የውጭ ኃይሎች ጋራ ተለማምዷል። አዲስ አይደለም አሁን ለሱ። ሌላው በአጼ ዮሐንስ ዘመነ መንግስት ያኮረፉ ሙስሊም ኢትዮጵያውያን ነበሩ። ተሰደው ሄዱት ወዴት ነው የሚለው? ወደ መተማ፣ ወደ አርሲ፣ ወደ ጅማ፣ ወደ ጉራጌ ነው ይላል። እነኛ አካባቢዎች በኋላ ላይ በአጼ ምኒልክም ከፍተኛ ችግር ገጥሟል። ጦሱ አላበራም። እነዚህም ወደ መተማ ሄዱትም ደግሞ እንደዚሁ ለሱዳኖቹ መረጃ በማቀበል ከፍተኛ አስተዋጽኦ አድርገዋል። ኢትዮጵያውያን ናቸው፣ ከዚህ ይመጣሉ፣ እዛም ሄደው ተቀባይነት አላቸው። መረጃውን የኢትዮጵያ ጦር እንዲሸነፍ አስተዋጽኦ አድርገዋል። እነዚህ እንግዲህ በአጼ ዮሐንስ አኩርፈው የሄዱ ናቸው። መሐመድ አህመድ ይባላል። መሐመድ አህመድ ማህዲ። ማህዲ እንግዲህ በእስልምና ሃይማኖት በመጨረሻው ዘመን የቂያማ ቀን ይሉታል። የምጻት ቀን እንደምንለው እኛ ማለት ነው። በዛ በቂያማ ቀን የሚመጣ የሚነሳ ነቢይ፣ የመጨረሻው ዘመን ነቢይ ነው። ህዝቡን ወደ ትክክለኛው አምልኮ የሚመልስ መሪ ነው፣ ነቢይ ነው ብለው በትንቢት አይነት ነገር ነው የሚጠበቅ ነው። ማህዲ በተለይ የእሱን የእስልምና ተከታዮች ናቸው የምንመኑበት። እና ራሱን ማህዲ ነኝ ብሎ ያስባል የመሐመድ አህመድ የሚባሉ ሲጀምር መጀመሪያ ሪሊጅስ ሙቭመንት ነው የሚለው የሃይማኖታዊ ንቅናቄ ነበር። ኋላ ላይ ግን በሃይማኖታዊ ብቻ ሳይወሰን ፖለቲካዊ ንቅናቄ ማደረገው። ትክክለኛ እስልምናውን የምንሰብከው እኛ ነን ብሎ ነበር መጀመሪያ የተነሳው። ሌላው ስህተት አለበት ብሎ ነበር። ኋላ ላይ ግን እስልምና ብቻ ሳይሆን ይሄ ግዛትም ጥያቄ ግብጾች በ1821 ሱዳኑን ይዘው ነበር። በ1884 እሱ ግብጾችን አሸነፈ። ኬዲቭን ሁሉ ወቅቶ ነው ያሸነፈው። ከዛ የሱዳንን ነጻነት መለሰ ማለት ነው። ከግብጽ ግዛት ነጻ ወጣት መሐመድ አህመድ ወይም ደግሞ ማህዲ እንቅስቃሴ ይህን ይመስላል። የእሱ ተከታዮች ማህዲስት ይባላሉ፣ ደርቪሽ ይባላሉ። ማህዲስቶች እንግዲህ እሱም ከሞተ በኋላ ስልጣኑ የተረከበው ከሊፋ አብዱላሂ ነው። በከሊፋ አብዱላሂ ዘመነ መንግስት ነው አጼ ዮሐንስና የማህዲስት ጦር መተማ ላይ ጦርነት የገጠሙት። እንግዲህ መጀመሪያ የተነገሩት የእስልምና ጉዳይ ነበር። በእስልምና ጉዳይ ተቆርቋሩ ነበር የተነሳው የሃይማኖቱ እንቅስቃሴ ነበር። ከዛ በኋላ ደግሞ ሲያየው የግብፅን እዛ አካባቢ መኖር አስፈላጊ ሆኖ አገኘው፣ አላስፈላጊ ሆኖ አገኘው፣ ግብጾችን አባረረ። ሲጀምር ሃይማኖታዊ፣ ሲፍጻሜው ግን ፖለቲካዊ የሆነ እንቅስቃሴ ነው። አንግሎ ኢጂፕሽያን ወይ ደግሞ አንግሎ ግብፃውያን እንቅስቃሴ ይሄ እንግዲህ ፈገግ የሚያሰኝ ነገር ነው። ግብፅ በ1882 በፈረንጅ አቆጣጠር ነው የምነግራቸው በ1882 ዓመተ ምህረት ሙሉ በሙሉ በእንግሊዝ ቁጥጥር ስር ናለች። ከዛ የግብፅን ሰራዊት ለመጠቀም ስለፈለገች እንግሊዝ ቅኝ ገዥነታቸውን ስለማይቀበሉ እነሱም በተግባር በቅኝ ግዛት ተይዘዋል። በድርጊት ደግሞ ድሮ ይዛችሁት የነበረው ሱዳን አለቻቸው። ሱዳን ለመያዝ ፈልጋ ነው፣ ያው እሱን ሂደን መልሰን እንያዝ። ሰራዊቱም የእንግሊዝና የግብፅ ሰራዊት ይባላል። አንግሎ ኢጂፕሽያን አንግሎ ግብፃውያን
ሰራዊት ነው እንቅስቃሴውም ይዘን ሰኒዝም ደግሞ አንድ ላይ ነው አንግሎ ጅብሻን ኮንዶሚኒየም ሩል ነው የሚባለው የእንግሊዝና የግብጽ የጋራ ግዛት ማለት ነው እዛ እንግዲህ ግብጽን ሲያታልሏት ቅኝ ገዥ ነሽ አሏት አይነት ነገር ነው ለራሷ ቅኝ ገዥ ተሸክማ ቅኝ ግዛት ተገዝታ እንደገና ሱዳን የራሷ ግዛት ስለነበረ መልሰው ለማግኘት ይሄ በቀላሉ ሊያሳምናቸው ቻለ ብዙ ስለማይመራመሩ በቀላሉ ለሚታለለው ሰው ማለት ነው እና አንግሎ ጅብሻን ኮንዶሚኒየም ከ1898 ጀምሮ ሱዳንን ሙሉ በሙሉ የተቆጣጠረ ኋላ ላይ ደግሞ የእንግሊዝ ቅኝ ግዛት እንዲሆን ያደረገ እንቅስቃሴ ነው። እውነት ነው የማህዲስት እንቅስቃሴ የእንግሊዞችንም የግብጾችንም የበላይነት መቀበል አልፈለገም። ከበባቸው ካርቱም የተባለው ዛሬ ሱዳን እና ከተማ የሆነችው መሐመድ አሊ በሚባለው ግብጻዊ ነው የተመሰረተችው። መሐመድ አሊ በ1821 ግብጽን የመሐመድ አሊ ሰራዊት ሲይዝ ካርቱምን በመቀመጫነት መርጧታል። እዛ ካርቱም ላይ የነበረውን የእንግሊዝና የግብጽ ሰራዊት ዙሪያውን ከበበ ከቦ ደመሰሰ እንዳለ ሁሉንም አንገታቸውን በጉራዴ የቀነጠሰ ገደላቸው። የዋናው ጀነራሉን የጎርደንንም ጭንቅላት እንደዚህ ቆርጦ ማለት ነው። እና በታሪክነቱ እውነት ነው። ታሪኩ ወደ ኋላ ሄደን ስናየው መሐመድ አሊ የሚባለው በ1805 ግብጽ ላይ ስልጣን የያዘው የአልባንያዊ ተወላጅ ነው። እሱ የቱርኮችን ስርወ መንግስት ሙሉ በሙሉ ገርስሶ አዲስ የራሱ ስርወ መንግስት ከ1952 የቆየ ስርወ መንግስት የመሰረተ ሰው ነው። እና መሐመድ አሊ ግብጽ በፈረንሳይ ተወራ ስለነበር ከ1798 እስከ 1801 በፈረንሳይ ተወራ ስለነበር የፈረንሳይ ሰራዊት ሲወጣ ያን ሁሉ ቴክኖሎጂ ትቶ ነው የወጣው። ያን ሁሉ የጦር መሳሪያ ሌላው የፈረንሳይ ሰራዊት የሚሊታሪ ማሰልጠኛ ካምፕ ማሰልጠኛ ኮሌጅ ሁሉ ከፍቶላቸዋል። የህግ ኮሌጅ ሁሉ ከፍቶላቸዋል ፈረንሳዮች። ለምን? በድርድር መጥተው የስዊስ ካናል ሊቆፍሩ ስለነበረ አማካሪ ስለነበሩ። እንግዲህ እነኛ የሚሊታሪ ኮሌጅ እና የህግ ኮሌጆች ግብፃውያን የጦር መኮንኖች እና የጦር ሰራዊት ግብፃውያን የህግ ባለሙያዎች እንዲወጡ ብሔርተኛ ግብፃውያን እንዲወጡ አድርጓል። ኋላ ላይ ሰይድ ፓሻ የሚባለው በአጼ ቴዎድሮስ ዘመነ መንግስት የነበረ ነው። እሱ ከኢትዮጵያ ጋር ይዋጋ ነበር። እሱ ከሞተ በኋላ የመሐመድ አሊ የልጅ ልጅ የሆነው እስማኤል ፓሻ የሚባለው እሱም እንደዚሁ ኢትዮጵያን አባይን ከምንጩ የመቆጣጠር የሚለውን የመሐመድ አሊን ስትራቴጂ ተግባር ላይ ያዋለው ኢትዮጵያ ላይ ይኸው ኬዲቭ እስማኤል ነው። ኬዲቭ እስማኤል በዚህ በምዕራብ ኢትዮጵያ በዛሬው አሶሳና በወለጋ ኢትዮጵያን ወሯል። ኬዲቭ እስማኤል ከዘይላ ወደብ ተነስቶ ሐረርን ተቆጣጥሯል። አገሪቱ የዛኔ ያው ገና ወደ አንድነት ስላልመጣች ባለቤት አልነበረባት። የሚያካባቢ ገዦች ነበር የሚያስተዳድሩት ከአቅማቸው በላይ ሲሆን ተቆጣጥሯቸው። አሁንም ወርነር ሙዚንገር በሚባል የስዊዘርላንድ ተወላጅ የሚመራ 500 የግብፅ ሰራዊት ከታጁራ ከዛሬው ጅቡቲ አካባቢ ተነስቶ አፋር አካባቢ ደርሶ ተደምሷል። በአፋሮች ሱልጣን መሐመድ አንፈር ይባላሉ። እሳቸው ናቸው የደመሰሱት። በኢትዮጵያ ታሪክ በጣም ባለውለታ ናቸው። እንደገና በሰሜን በኩል ደግሞ በአረንድረፕ ድርመርከውን አረንድረፕ እየተመራ የግብፅ ጦር በአረንድረፕና ነው በእስማኤል ልጅ እየተመራ መጣ። በ1875 በፈረንጅ አቋጠር ነው የምነግራችሁ። በ1875 ጉንደት ላይ ጀግናው ራስ አሉላ አባነጋ፣ ጀግናው አጼ ዮሐንስ እነሱ የግብጽ ሰራዊት ደመሰሱ፣ አሸነፉ። ከነሱ የበለጠ መሳሪያ ታጥቆ ነው የመጣው። በ1876 ደግሞ በአመቱ የአሜሪካና የአውሮፓን የጦር ጀነራሎች ቀጠረ። ማን ይሄ? ኬዲቭ እስማኤል ኢትዮጵያን ለማሸነፍ በአሜሪካ እርስ በርስ ጦርነት ተፈትነው ያለፉ በአሸናፊነት የታወቁ ጀነራል ሎሪንግ ጦር አዛዥ ነው መጡ። መሐመድ ራጢ ፓሻ የእሱ የእስማኤል ልጅ ነው፣ እሱም እንደዚሁ የጦር አዛዥ ነው መጣ። ግን ጉራ ላይ ተሸነፉ። አጼ ዮሐንስና አሉላ አባነጋ ደመሰሷቸው።
አሁን ሱዳንን ተቆጣጥረው ነበር። በሱዳን ያለው የግብጽ ሰራዊት ደግሞ ተከበበ። አሸናፊዋ ኢትዮጵያ፣ ተሸናፊዋ ግብጽ በእንግሊዝ አስተራቂነት ለድርድር ቀረቡ። ድርድሩ ተካሄደው አድዋ ከተማ ላይ ነው። ይሄንን ከእንግሊዝ ተወክሎ የመጣው አድሚራል ህይወት ይባላል። የባህር ኃይል ማዕረግ ነው አድሚራል ማለት፣ የባህር ኃይል የጦር መኮንን ነው። እሱ ቀይ ባህርንም አካባቢ ስለሚያውቅ ኢትዮጵያ ባህር በሩን አሳልፈን መስጠት የለብንም በሚል በእንግሊዝ ፓርላማ ተወስኗል። ከዚያ በፊት መጣ ቦጎስን፣ የዛሬውን ከረን አካባቢ ለእንግሊዝ ለግብጽ ስጡ ብሎ ነበር እንትን ያለው። እነሱ አሉላም ዮሐንስም አንቀበልም አሉ። እሺ እንግዳውስ ምጽዋን ግብጽ የጦር መሳሪያም ሆነ ማንኛውንም የንግድ ሸቀጥ እንድታስገቡ ትፈቅድላችኋለች። ግብጽ ምጽዋ ማን ነው? የኢትዮጵያ ተሸናፊ ማን ነው? ግብጽ። አሸናፊ ማን ነች? ኢትዮጵያ። ተሸናፊ እንዴት ነው የሚፈቅደው? አሸናፊ እያለ እንደገና የራስህን ንብረት እንዴት ነው ተሸናፊ የሚፈቅድልህ? ይሄ እንግዲህ በነገራችን ላይ አጼ ዮሐንስን፣ አጼ ቴዎድሮስን፣ አጼ ምኒልክን ፈረንጆቹን የማመን ነገር የመታለል ነገር ነበረ። ይሄ በተደጋጋሚ የታየ መታለል ዛሬስ ኢትዮጵያን ይፈትናታል ወይስ አይፈትናትም? ትውልድ መመርመር ነቅቶ ጉዳዮችን መከተል ያለበት ጉዳይ ነው። እና በፈረንጆቹ ላይ ተስፋ ነበራቸው። እሺ አሉ፣ አመኑ። ከዛ እስከተጠቀምንበት ድረስ ምን ችግር አለው አይነት ነገር ነው። እሺ ተከባ ያለውን የግብጽ ሰራዊት ሱዳን ውስጥ ሄዳችሁ ተዋግታችሁ ታመጣላችሁ። እሺ ይህ መስዋዕትነት ለምን መክፈል እንዳስፈለገ አላስፈላጊ መስዋዕትነት ብሎ ላይ እና ታሪክ ጸሐፊዎችም በተደጋጋሚ ይህንን የነቀፉበት ሁኔታ ነው ያለው። በጀግናው በራስ አሉላ የተመራ የኢትዮጵያ ሰራዊት ሄደ። እዛ ግብጾች ተከበው በሱዳን ውስጥ ተከበው ነው ያለው። ግብጾችን የግብጽ ሰራዊት የግብጽ ሰራዊት ማን ነው? የኢትዮጵያ ወራሪ ነው። ወራሪ ጠላቶቻችንን ነፃ ልናወጣ ሄድ ነው ማለት ነው። በዓለም ታሪክ ይህን ያደረገ የለም። ኢትዮጵያ የመጀመሪያ ነች። ከዛ ወዲህም አልተደረገም። አሸናፊ ኢትዮጵያ ነች። ወራሪ ጠላቷን አሸንፋች፣ ያ ያሸንፈችው ወራሪ ጠላት ደግሞ ከሌላ ጠላት ነፃ ለማውጣት ሄደች። ሄዱ፣ ኩፊት ላይ አሸነፉ። ኡስማን ዲግና ይባላል፣ አሉላ አባነጋ አሸነፉት። የግብጽ ሰራዊት በዚህ በኢትዮጵያ በምጽዋ አሳልፈው ሸኙ። ይሄ ኋላ ላይ ሱዳኖች ኢትዮጵያን ለመውረር ጎንደር ላይ ያለውን 44 አብያተ ክርስቲያናት 40 እንዲያቃጥሉ ያንን ሁሉ ቅርስ እንዲያወድሙ አደረገ። ያንን መዘዙ ለዛ ተረፈ ማለት ለኋለኛው እልቂት የኋለኛውን እስቂት አስከትሏል። የህይወት ስምምነት ይሄ እንግሊዞች ተደጋጋሚ የሆነ እባባዊ አካሄድ ነው። እባብ ከላይ ለስላሳ ነው፣ መርዙ ያለው ከውስጥ ነው። በተደጋጋሚ በዲፕሎማሲ በተለይ በ19ኛውና በ20ኛው ክፍለ ዘመን የእንግሊዝን ያክል ኢትዮጵያን የጎዳ አገር የለም። ምክንያቱም ግብጽ ከወጣች በኋላ ጣሊያን መልሳ በቦታው ተካች። የእንግሊዝ ፓርላማ ወሰነ፣ ጣሊያን መጥቶ አምጥቶ እዛ ላይ ተከለ። አጼ ዮሐንስ እንዲህ የተስማማ ነው ስምምነት፣ ወረቀቱ የተጻፈው ወረቀት ቀለሙ ፊርማ ሁሉ ሳይደርቅ ነው። በስምንት ወር በኋላ ወደ አሁን አምጥተው የህይወት ስምምነት ከተሰማማ ከተፈረመ ከስምንት ወር በኋላ አምጥተው ጣሊያኖችን ተከሉ። አጼ ዮሐንስ ደግሞ እንግሊዞች አምጥተው እንደተከሏቸው ደረሱበት። ለምንድን ነው ብሎ ሲጠይቁ የእንግሊዟ ንግስት በጣም የሚያቃጥል መልስ ነው የመለሰችው ለዮሐንስ። የሚያቃጥል መልስ ከኃይለኞቹ ከጣሊያኖች ጋር በሰላምና በፍቅር አብራችሁ ኑሩ፣ ያለበለዚያ ትጎዳላችሁ። ይሄ የእኛ ቦታ ነው፣ የእኛ ንብረት ነው። እንግዲህ ኃይለኛ ማን እንደሆነ ኋላ ላይ እኛ አሳይተናል። አሉላ አባነጋ ዶጋሌ ላይ 500 ጣሊያኖችን ዙሪያውን ከበው አመድ አድርገው የዶጋ አመድ አድርገው አስቀርተዋቸዋል። ኃይለኛ ማን እንደሆነ አሳይተዋል በተግባር። አድዋ ላይም አጼ ምኒልክ የኢትዮጵያን ህዝብ አስተባብረው ወስደው ጣሊያኖችን አሸንፈው በዓለም ታሪክ አንጸባራቂ የሆነ ድል ተጎናጽፈዋል። እያላኑ እንግዲህ ኃይለኞቹ ማን እንደሆነ በተግባር ታይቷል ማለት ነው። ግን እንግሊዞች እንደዚህ አይነት ደባ ፈጽሞባታል። በኢትዮጵያ የረቀቀ ደባ ይፈጸምባታል በተደጋጋሚ በኢትዮጵያ ላይ በተለይ ከማን ከእንግሊዝ። ኋላ ላይም ጣሊያን እንዲወርድ ያደረገው እንግሊዝ ልች ኢትዮጵያን አሳልፋ የሰጠቻት እና የህይወት ስምምነት ይህን የመሰለ ታሪካዊ ባህር በራችንን እንድናጣ ያደረገ ብዙ ቅርሶቻችን እንዲወድሙ ያደረገ እስካሁንም ድረስ አገሪቱ ከቁስ ላይ አልዳነችበት መርዝ የተከለ ነገር ነው።
ኦርደር ይዞ መጣው ይሄን አካባቢ ሰጣችሁ ታረቁ አለ። አይ እኛ ቦታን ሰጥም አሉ አሉላም ዮሐንስም ተቃወመን። እንደውም አሉላ የተናገረው ታሪካዊ ንግግር አለ። ጣሊያኖችና እኛ እርቅ የሚያስፈልገው አለ። እነሱም ባገራቸው እኔም ባገር ይሁኝ ነው። ዶጋሊ ላይ ያሸነፈውን የ1879ን ድል በመጥቀስ ምን አለ? አንዴ መጥተው ክንዴን አሳይቻቸዋለሁ አቅምሻቸዋለሁ ማለት ነው። ሁለተኛ ቢመጡ እደግማቸዋለሁ። የኢትዮጵያ የተፈጥሮ ወሰን ቀይ ባህር እንደሆነ ለዘላለም ይኖራል። ይችን ቃል አጼ ምኒልክም በአዋጃቸው ደግመውታል። አንዳንዶች እንደው ምኒልክ ኤርትራን አልፈለጋት ማሳልፎ የሰጠው እሱ ነው። የአድዋ ዘመቻ አዋጁ ሲጀምር እግዚአብሔር የወሰነልን ባህር ነው የሚለው። ከአሉላ ጋር አንድ አይነት ነው። አሉላ ምንድን ነው ያለው? ቀይ ባህር የኢትዮጵያ የተፈጥሮ ወሰን ነው። ተፈጥሮ ማለት እግዚአብሔር ሰጠ ማለት ነው። ምኒልክ ምንድን ነው ያለው? እግዚአብሔር የወሰነልን ባህር አልፎ ነው የሚለው። ኤርትራ እንደሚፈልጓት ብዙ ማሳያዎች አሉ። ካስፈለገ ካነሳችሁት እናያለን። ከአድዋም በኋላ የፈለጉበት ሁኔታ ስላለ ማለት ነው። መጀመሪያ በዮሐንስ ዘመነ መንግስት ነው። ዮሐንስ እዚህ ወሎ ነበሩ። ሱዳኖች መጥተው በዚህ በመተማ ጉዳት አደረሱ የሚለውን ወሬ ሲሰሙ ንጉሥ ተክለ ሃይማኖት ቶሎ የጎጃሙ ንጉሥ ማለት ነው፣ ንጉሥ ተክለ ሃይማኖት ቶሎ ሄድና ገስግሰህ ሱዳኖችን ወቅት አካባቢውን ነጻ አድርግ፣ ሱዳኖችን አስወጣ ብለው ላኩባቸው። ንጉሥ ተክለ ሃይማኖትም እንደታዘዙት ሄዱ። መተማ ላይ አሸነፏቸው። ያንን ድል ብስራት ለዮሐንስ ላኩ። ሱዳኖች እንደገና ኃይላቸውን አጠናክረው በሰፊው ተደራጅተው በከፍተኛው ተደራጅተው ብዙ ሺህ ሰራዊት አገር ምድሩን የሚያጥለቀልቅ ሰራዊት ይዘው መጡ። እንደገና አሁንም ንጉሥ ተክለ ሃይማኖት ሲገጥሙ የማይመጣጠን ኃይል ነው። እስከዚህ እስከ ድንቢያ ድረስ መጥተው ነው የሰፈሩት። ሳር ውሃ ላይ ጦርነቱን ገጠሙ። ንጉሥ ተክለ ሃይማኖት ተሸነፉ። ብዙ መኳንንቶቻቸው ተማረኩ። ልጃቸውም ምንትዋብ ተማረከች። እንደውም የእሳቸው ልጅ በጣም ልዩ የሚያደርገው ምንድን ነው? እዛ ሄደው በግድ ሲሰልሙ አልሰልምም ብላ አልሰልምም ማለት ብቻ አይደለም፣ በእስላም እጅ አልበላም ብላ እስከ መጨረሻው ድረስ በሃይማኖት ጽንታ የሞተች ነች። ስጋህን ነው እንደዚህ ውሰድ በሉት ብላ ይህን ወደ ኢትዮጵያ ለምትሄዱ የመልእክት አድርሱልኝ ብላለች። ግጥሙ እንዳለ ላልይዘው ይችላል። ጥቅል ሀሳቡ ሲጨመቅ ግን ልጅ እንደዚህ ሆናለች ብላችሁ መልእክቱን አድርሱልኝ አባቴ ለንጉሥ ተክለ ሃይማኖት ነው። እንዲህ አይነት ጽናት በአሁኑ ጊዜ ያላቸው አሉ ወይ? ከባድ ነው። የደም ሰማዕትነት ማለት እኮ ነው። ያኛው በጣም ተደራጅቶ ነው የመጣው፣ በመሳሪያም ተደራጅቶ ነው የመጣው። ያለ የሌለ የሱዳን ኃይል ነው ተጠለቅልቆ የመጣው። ከመሳሪያ ጥራት ከመሳሪያ ብዛትም አንጻር በጥራትም በብዛትም ሱዳኖች ይበልጡ ነበር። ከዚ አንጻር ምሽግ መሽገው እኮ ነው የፈጇቸው። ኢትዮጵያ ሊዋጉ ሲሆን እነዚ አስቀድመው ደንቢ አካባቢ ሳር ውሃ ላይ ምሽግ መሽገዋል። ምሽግ ይዞ የተደራጀ ወታደር ደግሞ ምንጊዜም ቢሆን ድል የሚያደርገው እሱ ነው። ምክንያቱም ይሄኛው በነፃነት ነው የሚንቀሳቀስ፣ ያኛው እንዳይታይ የራሱን ከልሎ ነው ጠላቱን ያየዋል፣ ይሄኛው ግን ጠላቱን ያየው። ስለዚህ ያም ረድቷቸዋል። ይህ ሁሉ ተጠራቅሞ ነው፣ ይህ ሁሉ አንድ ላይ ሆኖ ነው እነሱ ድል ሊያደርጉ የቻሉት። የሰራዊት ብዛት ብቻ ሳይሆን የዚህ ስትራቴጂም የጦር መሳሪያ በላይነትም ነበር። ንጉሥ ምኒልክ ጎንደር አዘዞ ድረስ ሂደው ሰፈሩ። ንጉሥ ምኒልክ ሰራዊታቸው በጣም ከፍተኛ ስለሆነ ሱዳኖች በስደላ ደርሰውበታል። በዚህ በኢትዮጵያውያን ሙስሊም አጋዦቻቸው አማካኝነት ደርሰውበታል። የንጉሥ ምኒልክ ሰራዊት ከብዛቱ የተነሳ ሰልፉን ለማየት ሁለት ጊዜ ነው ያዩት ነው የሚለው። በአንድ ጊዜ ለማየት ቦታ ስላልበቃ ይላል አዞ ላይ። ከዛ ያንን ሱዳኖች ደረሱበት፣ ከፍተኛ ሽብር ደርሱባቸው፣ ርቀው እንደገና ወደ መተማ ተመልሰው ሄዱ ነው የሚለው። እናልቃለን ብለው በሚያሳዝን ሁኔታ ግን ለምን እንደሆነ እስካሁን ድረስ እንቆቅልሽ ነው። ንጉሠ ነገሥት አጼ ዮሐንስ ንጉሥ ምኒልክን ተመልሰው ወደ አገር ሂድ አሏቸው። ሰራዊታቸውን ይዘው ወደዚህ ተመልሰው መጡ። ምናልባት ዮሐንስ በታሪክ ጸሐፊዎች ዘንድ እንደሚሉት አንደኛ ራስ አሉላ አባ ነጋን ከጦር አዛዥነት ባይሽሩ ኖሮ
ሁለተኛ የምኒልክ ሰራዊት ሳይዋጋ እንዲመለስ ባያደርጉት ኖሮ እሳቸው የማይሞቱም ሱዳኖች የሚያናክል ጥፋት አያደርሱም ነበር ይላሉ። እንግዲህ ይሄ ቢሆን ኖሮ የምኞት አይነት ነገር ነው። ግን ራስ አሉላ አባ ነጋን ለምንድን ነው ራስ አሉላ አባ ነጋ ከተራ ገበሬ የተነሱ ከተራ ቤተሰብ ባላባት የነገስታት ቤተሰብ ተወላጅ አይደሉም። ነገር ግን እዛ አንዳንድ ትግራይ ባላባቶች በዚህ ተመቀኟቸው። እሳቸው በችሎታቸው እዚያ ጦር አዛዥነት ደረጃ ላይ ደረሱት። ከዮሐንስ ጋር አጣሏቸው። ወደ እማትማ ሲሄዱ ዮሐንስን ሽረው ራስ ኃይለ ማርያም ነበሩ ጦርነቱን የሚመሩት። ራስ ኃይለ ማርያም ደግሞ ያን ያክል ስኬታማ አልነበሩ። እንግዲህ ያው ነገስታቱ ለስልጣን ሲባል ነው። የስልጣን ሽኩቻ ነው ዋናው፣ ሌላ ምንም የለውም። ንጉሥ ተክለ ሃይማኖትና ንጉሥ ምኒልክ በዮሐንስ ላይ አምጸዋል። ዮሐንስ መጡና ጎጃምን ቀጡት። እሳቸው ራሳቸው በጻፉት ምንድን ለእኔ እንኳን እስከሚዘገንን እስከሚሰቀጥጠኝ ድረስ ይላል፣ በእኔ ኃጢአት ይሁን አላውቅም፣ አገሩን አጠፋሁት ይላል። እባክዎት ፈሪ ማንሎ በሕያው እግዚአብሔር በቅዱስ ሚካኤል በጋሻ ጃግሬዎ ጎጃምን ይማሩት ፈሪ ማንሎ ብለው አንዲት እናት እስከ መግጠም ደርሰዋል። ያሁን ሁሉ እልቂት አይተው ዮሐንስም ያሁን ሁሉ እልቂት ዘግንኗቸው በእኔ ኃጢአት ይሁን አላውቅም፣ አገሩን አጠፋሁት ይላል። ይህንን ተመሳሳይ ቅጣት ለምኒልክ ላይ ለማድረስ አቅድ ነበራቸው። ነገር ግን ያ የመተማ ጦርነት ሞት ቀደማቸውና እሁን ሳይሆን ቀረ። ለስልጣን ሲባል ነው። በነገራችን ላይ አጼ ዮሐንስ በአጼ ቴዎድሮስ ላይ ሲያምፁ ከእንግሊዙ ጋር ተባብረዋል። አገራቸውን አሳልፈው ለመስጠት ሳይሆን ለስልጣን። ምኒልክ ከግብጾችም ጋር ከጣሊያንም ጋር የተስማሙበት ሁኔታ አለ። ለምን? በንጉሠ ነገሥት ለመሆን ለስልጣን ነው። ለስልጣን ወንድማማቾች ይገዳደላሉ፣ አባትና ልጅ ይገዳደላሉ። እንኳን ብዙ የስጋ ዝምድና ብዙ ቅርርብነት ብዙ ቤተሰብነት ይልላቸው። ስለዚህ ለስልጣን ሲባል የተደረገ ነገር ነው እንጂ አገር አሳልፎ ለመስጠት ከዮሐንስም ከምኒልክም ዘንድ አልታየም። ደብዳቤው ምንድን ነው የሚለው? እኛ የኩሽ ልጆች ነን፣ አፍሪካውያን የኩሽ ልጆች ነን። በዛ ላይ ጎረቤቶች ወሰንተኞች ነን። በአንድነት ነጮችን እንቃወም የሚል ደብዳቤ ላኩል። እሱ የመለሰላቸው ከሊፋ አብዱላሂ የመለሰላቸው መልስ ግን እኛና እናንተ ህብረት የሚኖረን ሃይማኖታችሁን ለውጣችሁ እስልምናን ስትቀበሉ ብቻ ነው ማለት። ይህ እንግዲህ የሀገር የአፍሪካዊነት ትብብር ሌላ ነው፣ የሃይማኖት ልዩነት ደግሞ ሌላ ነው። ከዛኛው ጋር ስታየው ጠበብ የማለት ነገር አለ። ከሱዳኖቹ ጋር በሃይማኖት ሃይማኖቱን ግን ለውጠኝ ጋር ካልመጣህ ሚል አለ። ከአፄ ዮሐንስ ጋር እኮ የተባበር ነፃነቱን ጠብቆ ይኖር ነበር። ሁለቱ የሱዳንና የሱዳንና የኢትዮጵያ ሰራዊት ቢኖሩ ያን የደከመ የግብፅና የእንግሊዝ ሰራዊት ድምጥማጡን አጥፍተው ጥርግርግ አድርገው ያወጡት ነበር። ሱዳንም በቅኝ ግዛት አትገዛም ነበር። አላወቀም እንጂ ራሱን በራሱ ነው የጎዳው። ከሃይማኖቱ ጋር አያያዘው እንኳን የተለያዩ ይቅርታና እዚህ ላይ እንኳን የተለያዩ ሀገሮች እንኳን ሱዳንና ኢትዮጵያ አንድ ሀገር እንኳ ቢሆን ሃይማኖት መከበር አለበት። ሙስሊሙ እስልምና ሃይማኖቱን እንደያዘ ተከብሮ መኖር አለበት። ክርስቲያኑ ክርስትና ሃይማኖት እንደያዘ መኖር አለበት። እንኳን የተለያየ ሀገር ያሉ ሰዎች ማለት ነው። ማህዲስቶች እንግዲህ እንግሊዝ መጀመሪያ የጦር ጀኔራሏን ጎርደን ሲገሉባት ከዛ በኋላ የግብፅን ሰራዊት እንደገና ይዛ መታ። ቅድም እንደተናገርኩት አንግሎ ኢጂፕሻን ኮንዶሚኒየም ሩል የሚለውን የእንግሊዝና የግብፅ የጋራ ግዛት የሚለውን የግብፅ ሰራዊት ለመጠቀም ፈልጋ በዛ ሽፋን ይዛ መጣች። ከበው ነበር የጨፈጨፏቸው ማህዲስቶች መጀመሪያ ጎርደንን። በዛው ስልት እንግሊዞችና ግብጾችም ከበቧቸው። ከበቡና በ1898 ኦምዱርማን የምትባለው በአሁኑ ጊዜም ኦምዱርማን ከካርቱም ቀጥላ ከፍተኛ ሰፊ ከተማ ነች፣ ብዙ ህዝብ የሚኖርባት ከተማ ነች። ኦምዱርማን ላይ ሙሉ በሙሉ ማህዲስቶችን ደመሷቸው። 1898 ላይ የማህዲስቶች ፍጻሜ ሆነ።